ነገር ግን የሆስፒታሉ መውጫ በር ተዘግቶ ስለነበር ማምለጥ ያቅታትና ወደ ሰውነቷ ትለወጣለች። በመቀጠል ጓደኞቿ እሷን ለመርዳት ወደዚያው ይመጣሉ። በዚህ ጊዜም ጀርባዋ ላይ ካለው ጋር የሚመሳሰል በአንገቷ ላይ በጋለ ብረት የተተኮሰ ምልክትን ያገኛሉ። ብዙም ሳይቆይ ኤሊያና ወደ ስፍራው ትመጣና ለተፈጠረው ነገር ሁሉ ተጠያቂ ዶኒ እንደሆነ ትናገራለች። ከዚያም እነዚህን ሁሉ የሚረብሹ ራዕዮችን እየፈጠረችና የሁሉንም ሰው ሕይወትን እንደምታጠፋ በመግለጽ ትከሳታለች። በዚህ ጊዜ ዶኒ ራሷን ከክሶቹ ለመከላከል ትሞክራለች። ነገር ግን ኤሊያና ልዩ ኃይሏን በመጠቀም ክንዶቿን ወደ ኃይለኛ መሳሪያነት ትለውጥና ዶኒን ሊምቦ ወደሚባል ሌላ ስፍራ ትወስዳታለች። ከዚያም ዶኒን አንቃ ልገላት ስትል በዶኒ ፊት ላይ አንድ እንግዳ የሆነ ጭንብልን ትመለከትና ደንግጣ ትለቃታለች። በዚህም ምክንያት ሁለቱም ወደ ሆስፒታሉ ይመለሳሉ። በዚያው ቅስፈትም ዶክተር ሪስ እድሉን በመጠቀም ኤሊያናን ማደንዘዣ መርፌ ትወጋትና ራሷን እንድትስት ታደርጋታለች። ከሰዓታት በኋላ ዶኒ ወደ ኤሊያና ክፍል በመሄድ ለተፈጠረው ነገር ይቅርታ ትጠይቃትና አሻንጉሊቷን ትመልስላታለች። በዚህ ጊዜም ኤሊያና በዶኒ ድርጊት ትገረምና ታሪኳን ለዶኒ መንገድ ትጀምራለች። ከዚያም ሊምቦ የሚባለው የማምለጫ ፖርታል የተፈጠረው ካለፈው አሳዛኝ ሁኔታዋ ለማምለጥ እንደሆነ ትነግራታለች። በቀጣይ ዶክተር ሪስ ከኮምፒውተሯ ፊት ለፊት ተቀምጣ በሆስፒታሉ ውስጥ ስለተፈጠረው ነገር ከአለቋ መልስ እየተጠባበቀች ነበር። ከዚያም ከተወሰኑ ደቂቃዎች በኋላ ከአለቋ መልእክት ይደርሳታል። መልእክቱንም በምታይበት ጊዜ ከዶኒ የወሰደችውን ናሙናን እንደመረመሩና ልጅቷ አደገኛ እንደሆነች መወገድም እንዳለባት የሚገልጽ ጽሑፍን ትመለከታለች። በመቀጠል ኮምፒውተሩ መልእክቱን ካስገባ በኋላ የማረጋገጫ ኮዷን እንድታስገባ ዶክተር ሪስን ያዛታል። ዶክተር ሪስም የማረጋገጫ ኮዱን ካስገባች በኋላ ትዕዛዙ ኢሴክስ ከተባለ ኬሚስትሪ ኮርፖሬሽን የመጣ እንደሆነ ትመለከታለች። ከሰዓታት በኋላ ዶኒ ሬኒ እንዴት እንደሆነች ለማየት ወደ ክፍሏ ትሄዳለች። ከዚያም እየተነጋገሩ እያለ ዶክተር ሬስ ወደዚያው ትመጣና ሌላ ምርመራ ማድረግ ስላለባት ወደ ላቦራቶሪው እንድትመጣ ትነግራታለች። በቀጣይ ሬኒ ጓደኞቿ ወዳሉበት ክፍል ትሄዳለች። ነገር ግን የዶክተር ሬስን ንግግር እያሰላሰለች ራሷን መጠርጠር ትጀምራለች። በመቀጠል ልጆቹ በክፍል ውስጥ ተቀምጠው እያለ በድንገት ከኮሊደሩ የሚመጣ የሙዚቃ ድምፅን ይሰማሉ። ከዚያ ምን እንደሆነ ለማየት ወደዚያው ይሄዳሉ። በኮሊደሩ ላይም እያለፉ እያለ ኤሊያና ድምፁ ከመኝታ ክፍሏ እንደሚመጣ ትገነዘባለች። ከዚያም ወደ ክፍሏ በር በምትጠጋበት ጊዜ በሩ በጥቁር ቀለም ተሸፍኖ ታገኘዋለች። በመቀጠልም በሩን በምከፍትበት ጊዜ ከልጅነቷ ጀምሮ የነበሯትን ትውስታዎችን መመልከት ትጀምራለች። ትውስታዎቿን በምትመለከትበት ጊዜ ሕፃን ሆና አሻንጉሊቷን ይዛ በአልጋዋ ላይ ተኝታ ትመለከታለች። ከዚያም አንድ ረጅም ቀጭን ሰው ወደዚያ በመምጣት እሷን ለመውሰድ ይሞክራል። በዚህ ጊዜም ሕፃኗ ኤሊያና ወደ ሊምቦ በመግባት ከዚያ ትሰወራለች። ሰውየውም ይህንን በሚያይበት ጊዜ ይበሳጫል። ትልቋም ኤሊያና ይህንን በምትመለከትበት ጊዜ በፍርሃት ስሜት ውስጥ ሆና መጮህ ትጀምራለች። ሰውየውም ድምፁን እንደሰማ ፊቱን በማዞር ወደ እሷ መምጣት ይጀምራል። ከዚያም አስፈሪው ፍጥረት ሊያጠቃቸው ወደ እነሱ በሚቀርብበት ጊዜ ሳም ኤሊያናን ይይዛትና ከዚያ መሸሽ ይጀምራሉ። ይህ በእንዲህ እንዳለ ሬኒ ዶክተር ሪስን እርዳታ ለመጠየቅ ወደ ክፍሏ ትመጣለች። ነገር ግን ወደ ክፍሉ በምገባበት ጊዜ ዶክተር ሪስና ዶኒ እዚያ እንደሌሉ ትመለከታለች። በዚህ ጊዜም ሬኒ የሆነ ችግር እንዳለ ትገነዘብና ጓደኛዋን ለማዳን ወደ ተኩላነት ትቀየራለች። በሚቀጥለው ትዕይንት ዶክተር ሪስ ዶኒን የማጥፋት ትዕዛዝ ለመፈጸም በዝግጅት ላይ ትገኛለች። ይህ በእንዲህ እንዳለ ኤሊያናና ሳም በሆስፒታሉ ኮሪደሮች በኩል እየሮጡ እያለ እነሱን ለማጥቃት ተጨማሪ ሶስት አስፈሪ ፍጥረቶች ወደዚያ በመምጣት እነሱን መምታት ይጀምራሉ። በቀጣይ ቤቱ ሄድፎኑን አድርጎ ሙዚቃውን እየሰማ በኩሽና ውስጥ መስራት ያለበትን ስራዎችን እየሰራ እያለ ከፍጥረታቶቹ አንዱ እሱን ለመያዝ ይሞክራል። እንደ እድል ሆኖ ቤቱ ፊት ለፊቱ ያለውን የአልሙኒየም ግድግዳን በሚመለከትበት ጊዜ ፍጥረቱን ያየውና በፍጥነት ኃይሉን በመጠቀም ከእጆቹ ውስጥ የእሳት ነበልባሉን በማውጣት ፍጥረቱን ያቃጥለዋል። እነ ኤሊያናም ከፍጥረታቶቹ ጋር እየተፋለሙ እያለ ዶክተር ሪስ ዶኒን ለሞት የሚዳርጋትን መርፌን በግሉኮሱ ላይ በመውጋት ዶኒን ትመረዛታለች። በዚህ ጊዜ ግን ሬኒ በአየር ቱቦ በኩል ብቅ በማለት ዘላ ወደ ዶክተር ሪስ ላይ በመውጣት በጥፍሮቿ ታጠቃታለች። ሬኒም በዶክተር ሪስ ላይ የተወሰነ ጉዳት ብታደርስባትም ዶክተር ሪስ ግን እንደምንም ብላ የቀዶ ጥገናውን ምላጭን በማንሳት በሬኒ እግር ላይ ትሰካባትና ከዚያ ማምለጥ ትችላለች።
ሬኒም በእግሯ ላይ ጉዳት ቢደርስባትም እንዴትም ብላ ከጉዳቷ ታገግምና ዶኒን ታድናታለች። ይህ በእንዲህ እንዳለ ሳምና ኤሊያና በሆስፒታሉ ኮሪደር ላይ እየመጡ እያለ እንደገና በአስፈሪዎቹ ፍጥረቶች ይከበባሉ። በዚያን ጊዜም ዶክተር ሬስ ወደ ኮሪደሩ ትመጣለች። እነ ሳምም ዶክተር ሬስን በሚመለከቱበት ጊዜ እንድትረዳቸው ይጠይቋታል። ዶክተር ሬስም ፍጥረታቶቹን እንዳየቻቸው ትደነግጥና እነ ሳምን ከመርዳት ይልቅ ቦታውን ትታ መሸሽ ትጀምራለች። ሳምን በመቀጠል ምንም አማራጭ ስለሌላቸው ኃይሏን እንድትጠቀም ኤሊያናን ይጠይቃታል። ነገር ግን ኤሊያና በፍርሃት ተውጣ ስለነበር ሳምን ትታው ከዚያ ትሰወራለች። ሳምም ምርጫ ስላጣ ኃይሉን በመጠቀም በከፍተኛ ፍጥነት በመብረር ሁሉንም ፍጥረታቶችን ያስወግዳቸዋል። በቀጣይ ሳም ከቤቶ ጋር ይገናኛል። ቤቶም ከክፍሉ ለመውጣት በሩን መደብደብ ይጀምራል። ነገር ግን ሆስፒታሉ ዙሪያውን በኃያሉ ግድግዳ ተጋርዶ ስለነበር ከዚያ መውጣት ያቅታቸዋል። ከዚያም ሳምና ቤቶ ሌላ መውጫ መንገድ እየፈለጉ እያለ ብዙ አስፈሪ ፍጥረታቶች ወዳሉበት ክፍል ይገባሉ። ፍጥረታቶቹም እነ ሳምን በሚመለከቱበት ጊዜ ለማጥቃት ወደ እነሱ ይቀርባሉ። ነገር ግን በድንገት አንድ ፖርታል በደረጃው መካከል ይከፈትና ኤሊያና ከውስጡ በመውጣት ሰይፏን ይዛ ፍጥረታቶቹን አንድ ባንድ እየቆራረጠች ትገላቸዋለች። በቀጣይ ቡድኑ በዶክተር ሬስ ክፍል ውስጥ ይገባሉ። በክፍሉ ውስጥም እየተዘዋወሩ እያለ የዶክተር ሬስን ፋይሎችን ያገኙና ማንበብ ይጀምራሉ። ፋይሎቹንም እያነበቡ እያለ ያሉበት ቦታ ሆስፒታል ሳይሆን ልዩ ችሎታ ያላቸውን ልጆች ወደ እውነተኛ የጥፋት ማሽን ለማሰልጠን ታስቦ የተዘጋጀ ቦታ እንደሆነ ያውቃሉ። እውነታውንም እንዳወቁ ቦታውን ለቀው ለማምለጥ ይስማማሉ። ነገር ግን ቦታውን ለቆ ለመውጣት ብቸኛው መንገድ ዶክተር ሬስን ማግኘትና እዚያ ውስጥ እንዲታሰሩ ያደረጋቸውን የኃይል ግድግዳን ማስቆም እንዳለባቸው ይገነዘባሉ። ከዚያም ቡድኑ አንድ ላይ በመሆን ዶክተር ሬስን መፈለግ ይጀምራሉ። በዚህ ጊዜ ምሬኒ አፍንጫዋን በመጠቀም ዶክተር ሬስ የት እንዳለ ታውቃለች። ከዚያም ወዳለችበት ቦታ ሲሄዱ ዶክተር ሬስ መጠነኛ ጉዳት ደርሶባት ያገኟታል። ዶክተር ሬስም የተወሰነ ጉዳት ቢደርስባትም እቅዷን ለመፈጸም በማሰብ ሁሉንም ልጆች በኃይል ማስኳ ታጠምዳቸዋለች። ከዚያም የዶኒ ልዩ ኃይል የሰዎችን ፍርሃት ወደ እውነት መቀየር እንደሆነ ትገልጽላቸዋለች። በዚህ ምክንያት መወገድ እንዳለባት በመናገር ዶኒ ያለችበትን የኃይል ማስክን ኦክሲጅኑን ከውስጡ በማስወጣት ዶኒን ለማስወገድ ትወስናለች። ነገር ግን በድንገት ከፍተኛ የመሬት መንቀጥቀጥ ሆስፒታሉን ማናወጥ ይጀምራል። በዚህ ጊዜም ዶክተር ሬስ ምን እየተካሄደ እንዳለ ለማወቅ ሙከራዎችን ማድረግ ትጀምራለች። በድንገት ግን አንድ ግዙፍ ድብ ግድግዳውን አፈራርሶ በመግባት ዶክተር ሬስን በአፉ ያነሳትና ይውጣታል። በዚህም ምክንያት ልጆቹ ታስረውበት የነበረው የኃይል ማስክ ይወገድና ልጆቹ ነፃ ይወጣሉ። የኃይል ማስኩ ቢወገድም ዶኒ ምንም ራሷን ልታውቅ አልቻለችም። በዚህ ጊዜም አእምሯ በአንዱ ትዝታዋ ውስጥ ተይዞ ነበር። በመቀጠል ሬኒ እሷን ለመርዳት ትሞክራለች። ከዚያም ግዙፉ ድብ በእሷ ምክንያት እንደተፈጠረ ትገነዘባለች። ኤሊያናም የራሷን ፍርሃት ሆን ማድረግ ከጀመረች በኋላ ከድቡ ጋር ለመጋፈጥ በመወሰን ቡድኑ ዶኒን እንዲጠብቋት ትነግራቸዋለች። ከዚያም ሰይፏን እንደገና በመፍጠር ቴሌፖርቷን በመጠቀም ከሆስፒታሉ ትወጣለች። ውጭ ላይ አሻንጉሊቷ በአስማት ምክንያት ወደ ድራገን ትቀየርና ከኤሊያና ጋር አንድ ላይ በመሆን ከድቡ ፊት ለፊት ይጋፈጣሉ። ከዚያም ድቡ እነሱን ለማጥቃት እየሮጠ ወደ እነሱ በሚመጣበት ጊዜ ኤሊያና ዘላ ወደ ጀርባው ላይ በመውጣት በሰይፏ ታጠቃቸዋለች። በተመሳሳይ ጊዜም የኤሊያና ድራገን የድቡን ትኩረትን በመሳብ የእሳት ነበልባሏን በመጠቀም የድቡን ፊት ታጠቀዋለች። ምንም ያህል ኤሊያናና ድራገኗ ድቡን ለማስወገድ ቢሞክሩም ሊሳካላቸው አልቻለም። ጦርነቱ እየተካሄደ ባለበት ወቅት የተቀሩት የቡድኑ አባላት የዶኒን ደህንነትን ለማስጠበቅ ወደ ቤተ ክርስቲያኑ ይዘዋት ይሄዳሉ። በቤተ ክርስቲያኑ ውስጥም እያሉ ሳም የኤሊያናን ጩኸትን በሚሰማበት ጊዜ እሷን ለመርዳት ወደ ውጭ ይወጣል። በቀጣይ ሬኒ ዶኒን በጸሎት ቤት ውስጥ በመደበቅ እንድትነቃ ለማድረግ ትሞክራለች። በዚህ ጊዜ ግን ድቡ ቦታውን በመውረር በዙሪያ ያሉትን ነገሮች በሙሉ ማጥፋት ይጀምራል። ሳምን በመቀጠል በከፍተኛ ፍጥነት እየበረረ ወደ ድቡ ይቀርብና አንደኛውን የፊተኛውን ጥርስን ያወልቅበታል። ብዙ ሳይቆይ ኤሊያናና ድራገኗ ወደ ጦር ሜዳው ተመልሰው በመምጣት ድቡን ማጥቃት ይጀምራሉ። ድቡንም ለማስቆም ያቅማቸውን ይሞክራሉ። ነገር ግን ሊሳካላቸው አልቻለም። በድብድቡ ወቅትም
ድቡ ኤሊያናን አሽቀንጥሮ ይወረውራታል። በዚህ ጊዜም ኤሊያና ፖርታሏን በመክፈት ጉዳት ሳይደርስባት ትወርቃለች። ይህ በእንዲህ እንዳለ ቤቶ ጓደኞቹን እንደሚጎዳ በመፍራት ኃይሉን ላለመጠቀም በመወሰን በትግሉ ወቅት ራሱን ይደብቃል። ይሁን እንጂ ድቡ ጓደኞቹን ሊያጠቃቸው እንደሆነ ሲመለከት በድቡ ፊት ለፊት በመቆም ሰውነቱን በሙሉ የእሳት ነበልባል ይለቅበታል። ከዚያም ድቡ ቤቱን እሳት በእሳት ሆኖ ሲመለከተው የቤቱን ፍርስራሾች በቤቱ ላይ መወርወር ይጀምራል። በዚህ ጊዜም ቤቱ ድቡ የሚወረውርበትን ፍርስራሽን በመጠቀም ድቡን መልሶ ይመታውና ራሱን መከላከል ይችላል። ትግሉ እየበረታ ሲሄድ ሬኒ በተስፋ መቁረጥ ስሜት ውስጥ ሆና ዶኒን ለመቀስቀስ ትሞክራለች። ነገር ግን ዶኒ አሁንም ራሷን ስታ ነበር። ከዚያም ዶኒ በትዝታ ውስጥ እያለች አባቷ ጠሏት ወደ ሄደበት ተመሳሳይ ዛፍ ጋር ትደርሳለች። ከዚያም ጓደኛዋ ተመልሳ ስትጠራ ትሰማለች። ነገር ግን ዶኒ አሁንም ከትዝታዎቿ ለመውጣት ፈቃደኛ አልነበረችም። ይህ በእንዲህ እንዳለ ቤቱ ከድቡ ጋር መዋጋቱን ይቀጥላል። ነገር ግን ድቡ በድብድባቸው መሃል በኃይለኛ ምት ይመታውና ራሱን ስቶ እንዲወርቅ ያደርገዋል። በዚህ ጊዜ ሬኒ ቤቱን ለመርዳት በመወሰን ዘላ ወደ ድቡ ፊት ላይ ትወጣና ጥፍሮቿን በመጠቀም ድቡን መቧጨር ትጀምራለች። እንዳለመታደል ሆኖም ድቡ ሬኒን የቤተ መቅደሱ ጫፍ ላይ ይወረውራታል። ከዚያም ሬኒ ከቤተ መቅደሱ ጫፍ እየተንሸራተተች መውደቅ ትጀምራለች። ድቡም ይህንን አጋጣሚን በመጠቀም ሬኒን በአፉ መጎተት ይጀምራል። በተመሳሳይ ጊዜም የዶኒን ሰውነት ድቡ ሊረግጠው ሲል ሳም በመጨረሻዎቹ ደቂቃዎች በመምጣት ዶኒን ያተርፋታል። በቀጣይ ዶኒ በአይምሯ ውስጥ ከአባቷ ጋር ትገናኛለች። በዚህ ጊዜም አባቷ ከፍርሃቷ የበለጠ ጠንካራ መሆን እንዳለባት በመንገር ጓደኞቿን ለመርዳት ወደ እውነተኛው ዓለም መመለስ እንዳለባት ይገልጽላታል። ዶኒም ወዲያውኑ የአባቷን ትዕዛዝን በመስማት ወደ እውነተኛው ዓለም ትመለሳለች። ከዚያም ድቡ ልክ ሬኒን ሊያጠቃ ሲል ዶኒ ድርጊቱን እንዲያቆም ታዘዋለች። ድቡም ትዕዛዟን ለመቃወም ይሞክራል። በዚህ ጊዜም ዶኒ ቀስ ብላ ወደ እሱ በመቅረብ ልታረጋጋው ትሞክራለች። ድቡም በመጨረሻ የዶኒን ትዕዛዝን ይቀበልና ጥቃት መሰንዘሩን ያቆማል። ዶኒም በመቀጠል የአንገት ሐብሏን በማውለቅ ከዚህ በኋላ እንደማትፈራው በመግለጽ ከዚያ እንዲሄድ ትነግረዋለች። በስተመጨረሻም ፍጥረታቶቹ በሙሉ ይሰወሩና ቅዠቱ በሙሉ ያበቃል። በሚቀጥለው ቀን ቡድኑ ሙሉ በሙሉ በወደመው ሆስፒታል መሃል ይገናኛሉ። በዚህ ጊዜም ዶኒ ስለረዷት ሁሉንም ታመሰግናቸዋለች። ሬኒም በመቀጠል የረዳቻቸው እሷ እንጂ እነሱ እንዳልሆኑ ትነግራታለች። በቀጣይ ሳም ዶክተሯ ስለተወገደች ትልቁ ግድግዳ ይኖር እንደሆነ ለማረጋገጥ ትልቅዬ ድንጋይ በማንሳት በሰማዩ ላይ ይወረውራል። ከዚያም ግድግዳው ከአሁን በኋላ እንደሌለ ይገነዘባል። በስተመጨረሻም ልጆቹ ከእስር ቤቱ ነጻ ይወጡና አቅራቢያቸው ወደሚገኘው ከተማ ለመሄድ ይወስናሉ። ቡድኑም ከአስፈሪ ክስተቶች በኋላ አንድ ላይ በመሆን የራሳቸውን እድልን ለመምረጥ ነፃ መሆናቸውን እያስመለከተን ፊልሙ እዚህ ጋር ያበቃል። ሌሎች መሰል አጫጭር ፊልሞች ሲለቀቁ በፍጥነት እንዲደርሱ ሰብስክራይብ አድርገው የደውል ምልክቷን ማብራቱን አይዘንጉ። እስከ መጨረሻው ስለተከታተሉን ከልብ እናመሰግናለን።